ማንነት መገለጫው ዘርፈ ብዙ ነው። ቅርስ ከማንነት መገለጫዎች አንዱ ሲሆን የአንድ ሀገር ህዝብ ወይንም የሰው ልጅ ታሪክና ቅድመ ታሪክ ሁለንተናዊ ማንነት የሚገለጽበት ሀብት ነው። ኢትዮጵያ በሺህ ዓመታት የሚቆጠር የቀደምት ስልጣኔና የዳበረ ታሪክ ያላት ሀገር ናት። ኢትዮጵያ ሲባል ተፈጥሯዊና ባህላዊ ዘመናዊ ሽሬ የሚዳሰሱና የማይዳሰሱ ቅርሶቿ በአይነኛችን ድቅሚናል። ኢትዮጵያ የበርካታ ብሔር ብሔረሰቦችና ህዝቦች ሀገር ብቻ ሳትሆን የመጀመሪያው የሰው ዘር መገኛነቷ፣ አስደናቂ ባህላዊ እሴቶቿ፣ እንዲሁም የራሷ የሆነ ፊደልና ልዩ የዘመን አቆጣጠር ስርዓት ያላትና ቅኝ ያልተገዛች ብቸኛ አፍሪካዊ ሀገር ናት። የኢትዮጵያን ባህላዊ ቅርሶች ለመጠበቅና ለማልማት የተቋቋመው የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዛሬ የሚገኝበት አደረጃጀትና ቅርጽ ላይ ለመድረስ ልዩ ልዩ የታሪክ ምዕራፎችን ተሻግሯል። መስሪያ ቤቱ ገና በ1936 ዓ.ም አሃዱ ብሎ ሲቋቋም የመሳፍንቱና መኳንንቱን ልዩ ልዩ አልባሳት በቤተ መጻሕፍት ህንፃ ውስጥ አውደር ወይም ኤግዚቢሽን በማቅረብ ነበር። በ1945 ዓ.ም ከፈረንሳይ መንግሥት ጋር በመተባበር የአርኪኦሎጂ ጥናትና ምርምሮች ተከናውነው በርካታ ቅርሶች ተገኙ። የመጀመሪያው የአርኪኦሎጂ ሙዚየም በዛሬው የባንክ ክበብ ነበር ተቋቋመው። በ1958 ደግሞ የቅርስ ጉዳይ ይበልጥ ትኩረት በማግኘቱ በጽህፈት ሚኒስቴር ስር የታሪካዊ ቅርሶች አስተዳደር የሚል ስያሜ ያዘ። በ1967 ዓ.ም ደግሞ በባህል ስፖርትና ወጣቶች ሚኒስቴር ስር ሆኖ የቅርስ ጥናትና ጥበቃ መምሪያ በሚል ስያሜ ተዋቀረ። እነሆ በ1992 ዓ.ም ወደ አዲስ ምዕራፍና ጠንካራ አደረጃጀት በመሸጋገር በማስታወቂያና ባህል ሚኒስቴር ስር የቅርስ ጥናትና ጥበቃ ባለስልጣን በሚል ስያሜ ተቋቋመ። ከዚያም አዋጅ ቁጥር 471/1998 መሰረት ተጠሪነቱ ለባህልና ቱሪዝም ሚኒስቴር ሆኖ እስካሁን ድረስ ስራውን በማከናወን ላይ ይገኛል። የቅርስ ጥናትና ጥበቃ ባለስልጣን በአዋጅ ቁጥር 209/1992 በተሰጠው ስልጣንና ተግባር መሰረት የሀገሪቷን ቅርሶች በመመዝገብ፣ በማሰባሰብ፣ በመጠበቅ፣ በማጥናት፣ በመንከባከብና በማልማት ለተተኪው ትውልድ ለማቆየት ከአጋር ባለድርሻ አካላት ጋር በቅንጅት እየሰራ ይገኛል። የዚሁ የተቀናጀ ሥራ ውጤትም እነሆ ፍሬ አፍርቶ ከኢትዮጵያ አልፎ 9 የሚዳሰሱ ቅርሶችን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማስመዝገብ ከአፍሪካ ግንባር ቀደም ሀገር እንድትሆን አስችሏታል። ከዚህ በተጨማሪም በማይዳሰሱ ባህላዊ ቅርሶች ላይ ሰፊ ጥናትና ምርምር በማድረግ 3 ቅርሶችን በዩኔስኮ የሰው ልጆች የማይዳሰሱ ወካይ ቅርሶች መዝገብ ውስጥ ተካተዋል። እስካሁን አገራችን ላይ በተመዘገቡ ቅርሶች በሚዳሰሱም በማይዳሰሱም ትልቁ እና ዋናው ትርፋችን ብለን የምናስበው እስኪመዘገቡበት ዕለት ድረስ ለመመዝገባቸው አስፈላጊ ናቸው የተባሉትን የስታንዳርድ መስፈርቶችን ለማሟላት የሚሰሩ የጥናትና ምርምር ስራዎች፣ የሚሰሩ የስነዳ ስራዎች፣ የሚሰሩ የህብረተሰቡን አዌር የማድረግ የማሳወቅ ስራዎች፣ የሚሰሩ ዘላቂነታቸውን ለማረጋገጥ የአስተዳደር ስርዓት፣ የኮንሰርቬሽን የመሳሰሉ ስራዎች ለቅርሶቹ ሁለንተናዊ ዘላቂነት የራሳቸውን የሆነ ጉልህ ሚና ስለሚጫወቱ ትልቁ ትርፍ እሱ ነው ብዬ አስባለሁ። ምዝገባ ዝም ብሎ የሚካሄድ ምዝገባ አይደለም። በተለይ በቋሚ ቅርሱ ላይ ትልቁ የሚነሳው ጉዳይ ምንድን ነው? እነዛ የሚመዘገቡ ቅርሶች ከብሔራዊ ከአካባቢያዊ የላቀ ዓለም አቀፋዊ እሴት አላቸው ተብሎ ሲታመን ብቻ ነው የሚመዘገቡት። ምዝገባው ለምን አስፈለገ ስንል ትልቁና ዋናው ጥያቄ ምንድን ነው? በዓለም አቀፍ ደረጃ እነዚህ ቅርሶች ቢተዋወቁ፣ እነዚህ ቅርሶች ቢጠበቁ የሰውን ልጅ ታሪክ ሁሉ ሊመዘግቡ፣ የሰውን ልጅ ታሪክ ሁሉ ሊያሳዩ ይችላሉ። ይህ ሁሉ ስኬት እንዲህ በቀላሉ የተገኘ እንዳልሆነ የመስኩ ባለሙያዎች ይናገራሉ። 10 መስፈርቶች አሉ። ከነዚህ 10 መስፈርቶች ውስጥ አንዷን እንኳን ቢያሟላ አንድ ቅርስ በዓለም ቅርስነት የመመዝገብ እድሉ ሰፊ ነው። ኢትዮጵያ
በዓለም ቅርስነት ካስመዘገበቻቸው ድንቅ ቅርሶች አንዱ ነው። የሰሜን ተራሮች ብሔራዊ የተፈጥሮ ፓርክ። የሰሜን ተራሮች ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር በ1978 ዓመተ ምህረት በዓለም ቅርስነት የተመዘገበ ነው። ፓርኩ በሰሜናዊው የኢትዮጵያ ክፍል ከሰሜን ጎንደር ዞን ደጋማ አካባቢዎች ተፈጥሯዊ ክስተት ምክንያት የተፈጠረ ውብና ድንቅ መልክዓ ምድር ነው። እንደ ሰማይና ምድር ሊነጻጸሩ የሚቀጣቸው የጥልቅ ሸለቆዎች ውሎና ዳራቸው ሰማይ ላይ ደመና ውስጥ ያደረጉ ባለግርማ ሞገስ ተራራዎችን በአንድነት አዋህዶ የያዘ ውብ ምድር። የኢትዮጵያ ብቻ ሳይሆን የአፍሪካ ብሎም የዓለም ኩራት የሆነው ባለግርማ ሞገሱ የራስ ዳሸን ተራራ ነው። ፓርኩ የተፈጥሮ ክልል በሚል የሚታወቅ ሲሆን በውስጡ በየትኛውም የዓለም ክፍል የማይገኙ ብርቅዬዎቹ ጭላዳ ዝንጀሮ፣ የሰሜን ቀበሮና ዋልያ ኢቤክስን የያዘ አስደናቂ ስፍራ ነው። በሰሜናዊ የኢትዮጵያ ክፍል ሰሜን ወሎ ሩሃ ላስታ ወረዳ የሚገኙ ውቅር አብያተ ክርስቲያናት ናቸው። የአብያተ ክርስቲያናቱ ህንፃ የተቀረጸው በእሳተ ገሞራ በፈነዳ ቀይ ድንጋይና ጥቁር ግራጫ እምነበረድ ነው። 11ዱ ውቅር አብያተ ክርስቲያናት በተራራማው ስፍራ ላይ ከወጥ ድንጋይ በጥንቃቄ ተፈልፍለው የተቀረጹ ናቸው። አብያተ ክርስቲያናቱ በዛግዌ ስርወ መንግስት በንጉሥ ላሊበላ በ12ኛው ክፍለ ዘመን የታነጸ እንደሆነም የታሪክ ተመራማሪዎች ይገልጻሉ። የላሊበላ አብዛኛዎቹ ውቅር አብያተ ክርስቲያናት ቅድስት ኢየሩሳሌምን በማስመሰል የተሰሩ ሲሆን ሥራው የተከፈለበት ዋጋና የኪነ ሕንፃዎቹ ውበት የእምነቱ ተከታዮች በሃይማኖታቸው ያላቸው ጽናት የሚገልጽ ነው። ውስጣዊ የኪነ ሕንፃው አካላት ዘመናትን በተሻገሩ አስደናቂ መንፈሳዊ ስዕሎችም ያጌጡ ናቸው። እኒህ የምድራችን ብርቅና ድንቅ ውቅር አብያተ ክርስቲያናት እንደ አውሮፓውያን አቆጣጠር መስከረም 2 ቀን 1978 ዓ.ም ተመረጡ ነበር በዓለም ቅርስነት የተመዘገቡት። ቅርሶቹን ከሰው ሰራሽና የተፈጥሮ አደጋዎች ይበልጥ ለመጠበቅ የቅርስ ጥናትና ጥበቃ ባለስልጣን ከሌሎች ባለድርሻ አካላት ጋር በመተባበር እንክብካቤ እያደረገላቸው ይገኛል። የፋሲል ግቢና የጎንደር አብያተ መንግስታት ናቸው። ጎንደር በ1636 ዓመተ ምህረት በንጉስ ፋሲለደስ ዘመን የኢትዮጵያ ያስተዳደር ዋና ከተማ እንደነበረች የታሪክ ድርሳናት ይጠቁማሉ። በ16ኛውና በ17ኛው ክፍለ ዘመን እንደተሰራ የሚነገረው የፋሲል ግቢ የንጉስ ፋሲልና ተከታዮቻቸው መኖሪያ ነበር። ጎንደር ከተማ በጥንታዊ ክነ ህንፃዎች የተንቆጠቆጠች ሲሆን በውስጧም 20 ቤተ መንግስታት፣ 30 አብያተ ክርስቲያናት፣ ገዳማት፣ ልዩ ልዩ የመንግስትና የግለሰቦች ጥንታዊ ህንፃዎች የሚገኙባት ናት። የፋሲል ግቢ በዘመኑ የሀገሪቱ የአስተዳደርና የስልጣኔ አሻራ መገለጫ በመሆኑ እንደ አውሮፓውያን አቆጣጠር በ1979 ዓመተ ምህረት የዓለም ቅርስ ሆኖ ተመዝግቧል። ከፋሲል ግቢ ቀደም ብሎ በ1570ዎቹ በአጼ ሰርጸ ድንግል የተገነባው የጉዛራ ቤተ መንግስትም የፋሲል ግቢ ንዑስ አካል ሆኖ በዩኔስኮ ተመዝግቧል። የታችኛው አዋሽ ሸለቆ በምስራቃዊ የኢትዮጵያ ክፍል በአፋር ሰሜናዊ ሸለቆ አካባቢ በአብዛኛው የሀዳር ክፍል የሚገኝ ነው። ስፍራው የቅድመ ታሪክ የቅሪተ አካላት መናኸሪያ ከመሆኑን ባሻገር ቢያንስ 5 ሚሊዮን ዓመታት ዕድሜ ያስቆጠሩ ቅሪተ አካላት የሚገኙበትና እንደ አውሮፓውያን አቆጣጠር በ1980 ዓ.ም በዓለም ቅርስነት የተመዘገበ ነው። ስፍራው ዝነኛ ይቱና 3.2 ሚሊዮን ዓመታት በፊት እንደኖረች የሚነገርላት ሉሲ መገኛም ነው። 4.4 ሚሊዮን ዓመታት ያስቆጠረው አርቲ መገኛም እዚሁ የአዋሽ ሸለቆ ውስጥ ነው። ዛሬ ይህን ስፍራ የሰው ዘር መገኛና የቅድመ ታሪክ ምስክር ይሆናል ብሎ ማን ይገምታል? ነገር ግን ይህ ቦታ ስለ ሰው ዘር ቀዳሚ መኖሪያ ስፍራ ዓለም ከዚህ ቀደም የነበረው ግምት በሚያስደንቅ መልኩ
የቅያ ስፍራ ነው። አዎ 3.4 ሚሊዮን ህዝብ ያስቆጠረው ካዳሞ ወይም ግዙፉ ሰው ቅሪታካል የተገኘው እዚህ ሆነው 3.4 ሚሊዮን ህዝብ ያስቆጠረችው የሶስካምቷ ህንፃ ቅሪታካል ስፍራ የተገኘችውም እዚሁ የታችኛው አዋሽ ሸለቆ ውስጥ ነው። ስፍራው የሰው ዘር መገኛ ብቻ ሳይሆን የእንስሳትና እጽዋት ቅሪታካል እንዲሁም የጥንት ሰው መገልገያ የሆኑ የድንጋይ መሳሪያ ጭምር በብዛት የሚገኝበት ነው። የጥያ ትክል ድንጋዮች ናቸው። በደቡባዊ ኢትዮጵያ ክፍል ከአዲስ አበባ በስተደቡብ 90 ኪሎ ሜትር እርቀት ላይ ጥያ ከተማ አቅራቢያ የሚገኙ ናቸው። እዚህ ሶዶ ከሚገኙት 160 የአርኪኦሎጂ ስፍራዎች ዋነኛው በሆነው በዚህ አካባቢ 36 ሐውልቶች ይገኛሉ። ትክል ድንጋዮቹም ሆነ በድንጋዮቹ ላይ ያሉት ቅርጾች ምስጢር እስከዛሬ በትክክል ባይታወቅም የጥንታዊት ኢትዮጵያ ታሪክ መገለጫዎች ናቸው። ይህ ስፍራ እንደ አውሮፓውያን አቆጣጠር በ1980 ዓ.ም በዩኔስኮ ተመዝግቧል። የአክሱም ሐውልት የጥንታዊት ኢትዮጵያ ቋሚ የታሪክ ምስክር። በሰሜናዊ የኢትዮጵያ ክፍል አክሱም ከተማ የሚገኙት የአክሱም ሐውልቶች ረቂቅ ቅርጾች፣ ግዝፈት፣ አቋቋምና ግርማ ሞገስ የተተከሉበትን ዘመነ ረቂቅ ሳይንሳዊና መንግሥት ደረጃ ፍንትው አድርገው ያሳያሉ። የአክሱም ሥርወ መንግሥት ከክርስቶስ ልደት በፊት የተመሠረተ ሲሆን ሐውልቱም የዚያው ዘመን የስልጣኔና የታሪክ አሻራ ሆኖ ዛሬ ድረስ ዘልቋል። የአክሱም ስልጣኔ ከሜዲትራኒያን ባህርና አካባቢው ሀገሮች ሁሉ ታላቅ እንደነበርም ይነገራል። በአክሱም የአርኪኦሎጂ ግኝቶች እንደሚጠቁሙት የትክል ድንጋይ ቅሪቶቹ የንጉሥ ካሌብና የሌሎች ታላላቅ ነገሥታት መቃብር ከመሬት በላይ የሚገኙበት ስፍራ ነው። የአርኪኦሎጂ ግኝቶቹ ስለ አክሱም ሐውልቶች በርካታ መረጃዎችን በውስጣቸው አምቀው የያዙ ናቸው። የአክሱም ሐውልትና ከወጥ ድንጋይ የተቀረጹት ሌሎች ሐውልቶች የታላላቅ የነገሥታት መቃብሮችና የጥንታዊ ቤተ መንግሥት ፍርስራሾች በውስጡ አጠቃሎ የያዘ ሲሆን እንደ አውሮፓውያን አቆጣጠር በ1980 ዓ.ም በዓለም ቅርስነት ተመዝግበዋል። የኦሞ ሸለቆ በተለይ ሽንጉራ የሚባለው ክፍል የሰው ዘር ከዛሬ 100,000 ዓመት ጀምሮ እስከ 3 ሚሊዮን ዓመት ድረስ የሚዘልቅ የተለያዩ የሰው ዘሮች ይኖርበት እንደነበረ ለማሳየት ይቻላል። የዛሬ 1 ሚሊዮን ዓመት ገደማ እና የዛሬ 1 ሚሊዮን ዓመት ተኩል ገደማ ደግሞ ሆሞ ኢሬክተስ የሚባለው ዝርያ በዓለም ላይ በሰፊ የሚታወቀው በተለይ ከቻይና ጀምሮ ኢንዶኔዥያ፣ በአውሮፓ እስከ ጆርጂያ፣ በአውሮፓ በአፍሪካ ከኖርዝ ከሰሜን እስከ ደቡብ ድረስ ባለው ቦታ ሁሉ ይኖር የነበረው የሰው ዘርም እዛ ቦታ ይኖር እንደነበረ አሳዩ ማለት ነው። እንግዲህ በአንድ ጊዜ 5 ዝርያዎች ለማስመዝገብ ቻሉ። ታላቁ ምስራቅ አፍሪካ ስምጥ ሸለቆ አካልና በደቡባዊ የኢትዮጵያ ክፍል ደቡብ ኦሞ ውስጥ የሚገኝ ነው። ከቱርካና ሐይቅ በቅርብ ርቀት ላይ ይገኛል። እንደ ዘርፉ ተመራማሪዎች ግኝት በደጋማ አካባቢ የሚነሳው የኦሞ ወንዝና ገባሮቹ ጥንታዊ የእንስሳትና እጽዋት ቅሪቶችን በኦሞ ሸለቆ ውስጥ እንደሚገኝ ያስረዳሉ። የታችኛው ኦሞ ሸለቆ በርካታ ቅሪተ አካሎች የሚገኙበትና በዓለም አቀፍ ደረጃ የመስኩ ተመራማሪዎች ዘንድ ከፍተኛ ትኩረት የሚደረግበት የቅድመ ታሪክ የምርምር ስፍራ ነው። እንደ መስኩ ተመራማሪዎች ግኝት እስከ 6 ሚሊዮን ዓመት ያስቆጠሩ የልዩ ልዩ እጽዋትና እንስሳት ቅሪተ አካል ተገኝቶበታል። 3 ሚሊዮን ዓመት በላይ ዕድሜ ያስቆጠረ የሰው ልጅ ቅሪተ አካልም እዚሁ ስፍራ ተገኝቷል። ይኸው አስገራሚ የምድራችን ሀብት እንደ አውሮፓውያን አቆጣጠር በ1980 ዓ.ም በዓለም ቅርስነት የተመዘገበ ሲሆን የቅሪተ አካል ግኝቶቹም